안치 건조 안치 남마 토론에 임마 토론에 임마 토론에 임마 ፍቅራለጠማ ስሜ ምህረቱ ዋስ ይባላል የፋና ላምሮት 14ኛ ዙር ተወዳዳሪ ነኝ የፋና ላምሮት ምዕራፍ 14 ተወዳዳሪ ነኝ እሺ በወቅቱ የሄድኩኝ ነበር ወደ ሰፈር ራቅ ያለ ሰፈር ነበርኛ መገናኛ ላምበረት አካባቢ ነበርና ልክ ታክሲ ውስጥ የወረድኩኝ ነበር የተደወለው እና ሲደወለልኝ ልክ በር ላይ ሆኜ ታክሲ በር ላይ ሆኜ በጣም ጮክ ያለው ሰው ራሱ በጣም ተገርሞ ምንድነው ምን ሆኖ ነው ምናምን ብሎ እስከ እንደረሰ እና አይ እንደዚህ እንደዚህ ሆኜ ነው ማለት ውድድር እንትን ብዬ ነበርና ተደውሎልኝ ነው ምርጥ አስሮት ውስጥ ገብታል ምናምን ተብዬ ስላቸው ያው እነሱም በደስታ አቅፈውኝ ምናምን ደስተን እስከዚህ ድረስ መቆጣጠር አልቻልኩም ነበር ሙዚቃ ያው እኔ ቤተሰቦቼ አይፈልጉም ብዙ ተደብቄ ነበር ነው የምሰራው እስካሁን ድረስ ብዙም የሚያውቁ የለም ወንድሞቼ ምናምን በስተቀር ማዘር ፋዘር አያውቁምና ሃይማኖታችን አይፈቅድም ምናምን ምናምን ነው የሚሉኝና በጣም ገና ልጅ እያለሁ ጀምሬ ኤርፎን አድርጌ ሙዚቃ ነበር የምሰማው እኔ ትንሽ ሙኝ እና ከዛ ቀስ በቀስ ወደ ወጣት ማዕከል ምናምን ወልቂጤ አካባቢ እዛ መስራት ጀመርኩኝ ከዛ ከፍ እያለ ሲሄድ ኪነት ውስጥ ገባሁኝ ምናምን እንደዛ እያለ አለው ሙዚቃ በጣም ማደንቀው ነብሱን ይማርና ማዲንጎ አፈወርቅ በጣም አደንቀዋለሁ የሱ ስራዎች ላይ ስሰራ በጣም ስሜታዊኛ ነው የምሰራውና ከማዲንጎ አንድ ልበላቸው ቶሎ ነይማ ፍቅራለጠማ ቶሎ ነይማ ቶሎ ነይማ ቶሎ ነይማ ፍቅራለጠማ አመሰግናለሁ እንደ ማንኛውም ትልልቅ አርቲስቶች ራሴን እዛ ቦታ ላይ ማለት ማስበው ነገር አለኝ የሆኑ ሰዎች የደረሱበት ደረጃ ብዬ ማስበው አለ ህልሜ እና እነሱ የደረሱበት ደረጃ ብደርስ ደስ ይለኛል ይሄ ነው ባለልም ይሄ አልበም ነው ባለልም የሆኑ ሰዎች የደረሱበት ደረጃ ላይ ደርሼ ራሴን ባሳይ ደስ ይለኛል ጋብቶ
ፍቅር ፍርጃውን እንጃልኝ መሰንበቻውን እኔ እንጃልኝ መሰንበቻውን ቀልዱን ተየቀን ቅጀቶን አብርጅው ነገር ሳቱን ያምጣለን እስኬ ምረቶ ሽፋን ከጎንጭሽ ከአይንሽ ላይ ሲታፈስ ሲቀዳ ብያኔው ተዛባን እውነት ነው ተባለን አረግሽኝ ባለዳ ፍርዱ ደፈራርሶ ጉሾ ነው ባይጠራም ቅራሪው ባይቀርብ በሰፈሩት ቁናን እያደር አንድ ቀን መሰፈሩ አይቀርም ተማምነን ፈርካል ያስያዝ ነው ስንክብ ኖረን ካፈራረስ ነው ቅጅቱን ሆሎ እውን ነው ካለው ምኑን ከረምነው ምኑን ገፋ ነው እኔማ ብካሰሰሽም ላላገኝ ፈርዴን ልቻለው ያቃጥለው እንጂ የብላው ሆድሆዴን እኔማ ለብቸኝነት ልኑር ያለ ሰው ዘንድሮስ ዘንድሮስ እሷ ያመጣውን እሱ ይመልሰው ዘንድሮስ ዘንድሮስ እሷ ያመጣውን እሱ ይመልሰ ቴንኪው በጣም ነው።